የኔ ሸበላ ተንበረ ለና ማሎቃ ተፋሳይ ነጋ የኔ ሸበላ ተንበረ ለና ማሎቃ ተፋሳይ ነጋ ምነው በለሊት በምሩ ታየሽ መንገዱ ምነው በለሊት በምሩ ታየሽ መንገዱ ከመብል መጠ
ያለ ልቤ እንዲረጋ አየው በሎ ያቺን ሎጋ አወይ ገላ አወይ ሰውነት እምሆነ ወዶ መሰንበት እንደ ቃዤው እንደ ባነንኩ ከረምኳታ ሳን እያልኩኝ እንደ ቃዤው እንደ ባነንኩ ከረምኳታ ሳን እያልኩ ናይስ ዋው ሀብታሙ ተድላ ስራውን አቀርባል የጋሽ ጥላሁንን የክብር ዶክተር አርቲስት ጥላሁን ገሰሰን ከረምኳታ የተሰኘውን ስራ ከዛይን ባንድ ጋር ይሄን በመሰለ ሁኔታ አቀርባል ዳኞች ከ5000 እና አስተያየት አላቸው ተመልካቾቻችን አላችሁ ወይ እናንተ 8222 እናንተ ነው ከኛ ጋር ስለምትሆኑ ደስ ይለናል ዘና ያላችሁ እየተዝናናችሁ በቃ ነጥብ እየሰጣችሁ ከኛ ጋር ቆይታ ስለምታደርጉ እናመሰግናችኋለን ዳኞች አስተያየትና ነጥባቸውን ይሰጣሉ አቤል ጳውሎስ እንኳን ደህና መጣ እንኳን ደህና ቆየ እሺ አስተያየታችሁ ያው በራስ ዘፈኑ በራስ ያጫውት ስታይል በራስ ለዛ በራስ ቃና ነው ያቀርብከው አሪፍ ነው ግን ዛሬ እንደ ውድድር ከዚህ በኋላ በተለይ ዛሬ ውድድሩ በደንብ ይጦዛል ብዬ ነው መጣበቀው አሪፍ ይሆናል ብዬ ነው መጣበቀው ስለዚህ ከዚህ በላይ በተዘጋጅ ደስ ይለኝ ነበር አሁን ይሄ እንደመነሻ ከዚህ በፊት ብታቀርባቸው ጥሩ ነው እኔ ተሰማኝ ነገር አሁን ዛሬ ካሉት ዘፈኖች ጋር እንዴት ይሆናል የሚለው ነውና አንተ በጣም ጥሩ የመጣ ጎበዝ ድምጽ አይነ ግን ከዚህ በኋላ ደግሞ ነቃ ብለ ትንሽ ብልህነት ያስፈልጋል ከተወዳዳሮች ጋር አሪፍ ነበሮች ይዘምጣት አለብ የሚል ግምት ነው ያለኝ ከ5000 3800 ሰጥቻለሁ ሀብታሙ የመረጥከውን ስራ ምርጫህን በጣም ወድጀዋለሁ ብዙ ከማይደመጡ የጥላሁን ስራዎች መካከል ነው ይዘህልን የመጣው ከረምኳታን በጣም ይሄን ይዘህ በመምጣት በራሱ ደስተኛ ነኝ እኔ ብዙ ያልተ ማንሰማቸው ስራዎች ስለሆኑ ማለት ነው የ13 ወር ጸጋ ከተባለው አልበም ውስጥ ቆንጆ ስራ ነው የመረጥከው ያንተም አዘፋፈን እኔ በጣም ጥሩ ነው በደንብ በቃ ነጻ ሆነክ በፊት ትንሽ የድንጋጤ ነገር ምናየው ነገር ሁሉ የለም ፊሊንግ በጣም ፊሊንግ ውስጥ እዛው ውስጥ ገብተህ ነው የምትሰራው መሰረታዊ የሆኑ ችግሮችንም አላየሁም አንዳንድ ቦታዎች ላይ ዝም ብሎ ፈጠን ብሎ የመሄድ ግጥሞቹን ማለት ነው ደራርቦ የማለፍ አይነት ግን ደሱም ሆኖ ግን ከእንትኑ ሲያስወጣ ካላየሁኝም እንደዚሁ አንተ ላይ ያሉ ያዘፋፈን እንትን ኤክስፒሪንስ እንደዛ ስለሆነ ይመስለኛል ግን በአመዛኙ ጥሩ ተሰምቶኛል 4300 እሺ አንም ቆንጆ ነገር ነው የሰማሁት እኔ ሀብታሙ የድረስ እንደምትሄድ እኔ እንጃ እንጂ በየጊዜው እየጨመርክብኝ ነው የመጣውና ቆንጆ ነገር ነው የሰማሁት የዘፈን ምርጫም ጥሩ ነው 4500